ቤተሰቦች እንደምን አላችሁ? ዛሬ እጅግ ጠቃሚ የሆነ የቴክኖሎጂ መረጃ ይዤላችሁ መጥቻለሁ ማለት ነው። በዚህ ቻናል ላይ ያው የተለያዩ የቴክኖሎጂ መረጃዎችን እንዲሁም ኤዱኬሽናል ቪዲዮዎች ይለቀቃሉ። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ እንዲሁም ላይክ በማድረግ ከተመቻችሁ ቤተሰብ መሆን ትችላላችሁ ማለት ነው። ካልተመቻችሁም ዲስላይክ ማድረግ ትችላላችሁ። ስለዚህ ይሄኛውን ብዙዎቻችን የምንፈልገው ነው። ስለዚህ የኛውን ቪዲዮ በቀጥታ ወደ እናንተ ማቀርብ ይሆናል ማለት ነው። እጅግ በጣም ከወዳችሁት ላይክ ማድረግ ትችላላችሁ። በጣም ጠቃሚ ነው ብዬ ስላሰብኩ ነው። ስለዚህ ከዘመኑ የሳተላይት ቴክኖሎጂ ጋር በተገናኘ መንገድ በቀላሉ በአለም ላይ ያሉ ሬዲዮ ጣቢያዎችን ስቴሽኖችን በአንድ ቋት ማለት ነው ማድመጥ እንዴት እንደምንችል ነው ማሳያችሁ ማለት ነው። ስለዚህ ብዙዎቻችን ለምሳሌ ኢትዮጵያ ውስጥ ሆነን ራሱ ክፍለ ሀገር ሆነን ለምሳሌ ክፍለ ሀገር ሆኔ አዲስ አበባ ያሉትን ኤፍኤም ሬዲዮዎችን ማዳመጥ አልችልም ማለት ነው። ማዳመጥ አልችልም። ስለዚህ በአቅራቢያ ግዴታ መሄድ አይጠበቅብኝም ማለት ወይም ደግሞ ባህር ዳር ያለው ኤፍኤም ጣቢያ ዞን መከታተል አልችልም። እዚህ ሌላ ሀገር በኖርማሊ ወርልድ የሆኑ በሳተላይት የሚተላለፉ ካልሆኑ በስተቀር እንቸገራለን ማለት ነው። ስለዚህ አራውንድ ዘ ወርልድ በግሎብ ላይ ያሉትን ሬዲዮ ጣቢያዎች በአንድ ቦታ ተቀምጠን ሰርች አድርገን እንዴት እንደምናዳምጥ ነው ማሳያችሁ ማለት ነው። ስለዚህ የኛው የሳተላይት ቴክኖሎጂ ተጠቅሞ ኢንተርኔት አክሰስ ማግኘት ይጠበቅባችኋል። ግን የፈለጋችሁትን ሬዲዮ ጣቢያ በአንድ ቋት አግኝታችሁ እየመረጣችሁ ማዳመጥ ትችላላችሁ ማለት ነው። ስለዚህ ቀጥታ ወደ እሱ ልሄድና ላሳያችሁ ማለት ነው። እንዳላስረዝምባችሁ ቀጥታ ራዲዮ እዚህ ጋር እንደምታዩት ራዲዮስ ጋርደን እዚህ ጋር ራዲዮ ጋርደን ሬዲዮ ጋርደን የሚል ዌብሳይት አለ ማለት ነው። ክሊክ እናደርገዋለን ማለት ነው። ስለዚህ የኛውን ክሊክ ስናደርገው የመጀመሪያ ያመጣው ሬዲዮ ጋርደን ኤክስፕሎር ላይቭ ሬዲዮ ባይ ሮቴቲንግ ግሎብ ይላል። ስለዚህ የኛውን በግሎብ ሮቴት እያደረግን የፈለግነውን ሬዲዮ ጣቢያ ማዳመጥ እንችላለን ማለት ነው። ስለዚህ የኛውን ቀጥታ ክሊክ አደርገዋለሁ ማለት ነው። የኛውን ክሊክ ሳደርገው ዲፎልት እኔ ያለሁበትን ነው ሎኬሽን አሁን ሰርች እያደረገው እኔ ያለሁበት ሎኬሽን ነው እየፈለገልኝ ያለው ማለት ነው። ስለዚህ እኔ ያለሁበት አሁን ፕላኔቲንግ ሲዲስ ይላል። እኔ ያለሁበት ሮቴሽን እየፈለገልኝ ነው ማለት ቀጥታ እዚህ ጋር እንደምታዩት አዲስ አበባ ኢትዮጵያ የሚል መጣ። ግሎባውን እየዞረ ነው ማለት ነው። ስለዚህ ቀጥታ ይታያችኋል። አሁን ያለሁበት ቦታ ነው እየሄደ ያለው። እኔ ምንም እየነካሁት አይደለም። አያችሁታ። ስለዚህ አሁን ሬዲዮ ጣቢያውን እንስማው ማለት ነው። ስለዚህ ዲፎልት እኔ ያለሁበትን ኤሪያ ድምፁን ልጨምረውና ላሰማችሁ። እኛውን ድምጽ ልጨምረውና ስለዚህ አሁን እዚህ ጋር አዲስ አበባ አሃዱ ሬዲዮ ነው ዲፎልት ያመጣልኝ። ይሄን እናዳምጠው እስኪ። ኢትዮጵያዊ ሁሉ ፊት አውራሪ ገበየሁ ነፍሱን ሰጥቶ ሀገሩን በታላቅ ተጋድሎ ያከበራት ጀግና ነው እንደምትሉኝ አልጠራጠርም። እናም እናንተ አድዋን በታሪክ የምትኮሩበት ብቻ ሳይሆን የትግሉን ውጤትና ድል ከአሁኗ ኢትዮጵያ ጋር አዛምዳችሁ ለዛሬ የሚበጅን አንድነት በህብረት መቆም ጠላትን ማሸነፍ የህይወት መሰናክልን አሁን የኛው ሬዲዮ አቆምኩትና እዩ እንደምታዩት ግሎባል አንድ ማዞር ይችላል ማለት አያችሁታል። እነኚህ የምታዩቸው አረንጓዴዎቹ ማለት ነው እነኚህ ኖርማል እያዞርኳት ነው ግሎባል። አሁን ለምሳሌ እዚህ ጋር አሁን እዚህ ጋር ዊንስ አደረገው ቀጥታ ሰርች እያደረገ ነው ማለት ነው። እዚህ ጋር ለምሳሌ ኢትዮጵያ አካባቢ ስመጣ አያችሁታ ሳውንድ ሰርች እያደረገ አዲስ አበባ አካባቢ ነው ያለው ማለት ነው። ስለዚህ በአውሮፕላኑ ግራ ክንፍ በኩል ያለ የእቃ መጫኛ ክፍል በሩ አያችሁት። አሁን ሸገር ኤፍኤም ነው። እኔ ግን አዲስ አበባ አይደለም ያለሁት ቀጥታ ሸገር ኤፍኤም እያደመጥኩ ነው ማለት ነው። ስለዚህ ከእነኚህ ውስጥ ኤክስፕሎር ማድረግ እንችላለን። በጣም ብዙ ናቸው እዚህ ጋር እንደምታዩት ማለት ነው። ሌሎችም አሉ። ለምሳሌ እዚህ ጋር ኤክስፕሎር ላይ ስናዩት ማለት ነው። እዚህ ጋር ለምሳሌ እዚህ ጋር አያችኋቸው ሰሌክት ማድረግ እንችላለን። ብስራት፣ አሃዱ፣ ራዶ፣ ዛሚ፣ ሸገር ኤፍኤም፣
ሌሎችም አሉ እዚህ ጋር ማለት ነው። ኒርቱ አዲስ አበባ የሚቀርቡ አዲስ አበባ ሎድዋር፣ ማርሳዊት፣ ታዚ፣ አደን፣ አይቤቢ እነዚህ የመሳሰሉት ሬዲዮ ጣቢያዎች ናቸው። ለምሳሌ እንግሊክ ሳደርገው ያለበት ቦታ ሄደ እዚህ ጋር እንደምታዩት ማለት ነው። ስለዚህ ድምፁን እንትን ሳደርገው የተፈጨ ነበር የሚመስለው። የሰው አካል ብጥስጣሽ ሆኖ እንዲህ በቀላሉ ማንነትን መለየት አልሆነም። ቀደም ሲል አውሮፕላኑ ከመከስከሱ በፊት ከስፈንጥረው ቁልቁል የተንዘገዘጉት ሰዎች አስክሬን ግን 15 ኪሎ ሜትር ርቀት ላይ ተገኝቷል። በአደጋው ከፍተኛ ቁጥር ያላቸው ዜጎቻቸውን አሁን እዚህ ጋር እንደምታዩት ማለት ስለዚህ አሁን ኢትዮጵያ አካባቢ ነው። ለምሳሌ ወደ አውሮፓ አካባቢ ሄደ እስኪ እዚህ ጋር እነዚህ ሰማያዊ ግሪን አረንጓዴዎቹ ሬዲዮ ጣቢያ ናቸው። እንግዲህ Hova? Begöltözünk a Kozi drinkbárba. Miért is? Mert ott csudi jó az élet. Van csocsó, tárc, folyamatos sportközvetítés, kiállítás. አያችሁት? እነኚህ ሬዲዮ ጣቢያዎች ናቸው። ስለዚህ በአለም ላይ በግሎባችንን እንደዚህ ሮቴት እያደረግን የፈለገነውን የሬዲዮ ጣቢያ ማድመጥ እንችላለን ማለት። ስለዚህ እኛው ቪዲዮ በጣም ጠቃሚ ይሆናል። ምክንያቱም ብዙዎቻችን ሬዲዮ እንከታተላለን፣ የውጭ ሬዲዮዎችን መስማት እንፈልጋለን። ስለዚህ በአንድ ቋት የፈለግነውን ሮቴት الجمهورية كل من السيد الطاهر بن بعيبش رئيس حزب الفجر الجديد، السيد لامين عثماني رئيس حزب አሁን ለምሳሌ ይሄ የአልጀሪያ ነው እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ራዲዮ ኤሊዚ የአልጀሪያ ነው። تمكنت المصالح الأمنية لوزارة الدفاع الوطني خلال الأسبوع الجاري من تفجير ለምሳሌ እዚህ አካባቢ እንደምታዩት ሬዲዮ በጣም ይበዛል። እነዚህ አረንጓዴዎቹ ሬዲዮ ጣቢያ ናቸው ብያቸዋለሁ። Tes actions, ton apéritif à la con là. On n'est pas des cailloux, Pierre. Ça pique, ça saigne. አያችሁት? ቀጣይ እያዘዋወርናችሁ እነኝን በሙሉ ማየት እንችላለን፣ መስማት እንችላለን ማለት ነው። ስለዚህ እንደሚጠቅማችሁ ተስፋ አደርጋለሁ። ያው እነኝን ያው እንደሚጠቅማችሁ ተስፋ አደርጋለሁ። ስፔሻሊ ሬዲዮ በደንብ ለምትከታተሉ ሰዎች ማለት ነው የፈለጋችሁትን ቋንቋ የፈለጋችሁትን አገር ሬዲዮ ስቴሽን በአንድ ቋት ላይ ማድመጥ ትችላላችሁ ማለት ነው። ስለዚህ ይህ ቪዲዮ ይጠቅማል ካላችሁ ላይክ ማድረግ ትችላላችሁ። ማስተያየትና ኮሜንት ካላችሁ መስጠት ትችላላችሁ ማለት ነው። ስለዚህ ሌሎችም with respect to ቴክኖሎጂ እንዲሰሩ የምትፈልጓችሁ ካሉ በኮሜንት ማስቀመጥ ትችላላችሁ። ለዛሬ እንዳላበዛባችሁ ይበቃኛል። ስለዚህ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁኝ። ባይ